ከሐምሌ 22 እስከ 28 ዶቹም ገዳማት የሚደረግ ጉዞ አይኖርም። አሁን ምክር ከመከረ አባቶች ይገስጡናል። አንድ ቀን ጽጌ እንኳን ለማዳር አስፈቀዳችሁ ነው። ካህን የበሬ ቀንድ ይሁንልህ። አሜን። ማታ በሁለት ሰዓት የጀመርካቸው በስምንት ሰዓት አትልቀቃቸው። አሜን። ልንገልጸው ንሞክርና ቋንቋ በጣም ትንሽ ሆንብናል። ታዲያ ካላወቅን ለምን ዝም አንለም? ኦርቶዶክሳውያን የማይመለከታችሁን ነገር አትዩ። የማይቀድሳችሁ ነገር ጋር አትተባበሩ። መንፈስ ቅዱስ ላይ ምን ልትመልስልኝ? እዛ ጊዜ ኢየሱስ በመንፈስ ቅዱስ እግበር ሰባ ብለው ስላሴ ሲፈጥሩን ተምረናል እኛ ከዚህ ሶስት። ሰላም ሰላም ሰላም! የተወደዳችሁ የኢዮቲ ሪአክት ቤተሰቦች ማን እንደምቃችሁ ልኝ ኔቸሩ መድኃኔዓለም የተመሰገነ ይሁን። እጅጉን በጣም በጣም ደህና ነኝ። እንግዲህ ብዙዎቻችሁ አታውቁኝም፣ ወንድማችን አምደ ሚካኤል በአንዳንድ ችግር ምክንያቶች ጉዞ ላይ ስለሆነ እንግዲህ ዛሬ በሱ ወንበር ላይ ተቀምጬ ከእናንተ ጋር ጥሩ ቆይታ የማደርግ ነው የሚሆነው። ለዚህ ቲዩብ አዲስ የሆናችሁ እኔ አማኑኤል መኮንን እባላለሁ። ቻናሉን ሰብስክራይብ በማድረግ ሁሌ የምንለቃቸው ቪዲዮዎች ማግኘት ይችላላችሁ። እኔ ከሴፕራ ቲቪ ነው የመጣሁት። የኔን ቻናል ለማግኘት የመጀመሪያ ኮመንት ላይ ሊንክ አላችሁ፣ እየገባችሁ ሰብስክራይብ ማድረጋችሁን አትርሱ። ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል እንግዲህ ከሐምሌ 22 ጀምሮ የትኛውም ኦርቶዶክሳውያን ወደ ገዳማት ጉዞ እንዳያደርግ ተብሎ ቅዱስ ሲኖዶስ መረጃ አስተላልፏል። ለምንድን ነው የሚለውን አብረን እንመለከታለን። በጣም ብዙ የሚያስተምሩ ቪዲዮዎች አሉ። የዛሬውን ቪዲዮ ሁላችሁም ከመጀመራችሁ በፊት ላይክ ማድረጋችሁን አትርሱ። ያለችው በዝሙት የሚቃጠል ባላል ባል እያላት ደክሞኛል ሊሆን ምንሆንኛ ነው ጻድቃኔ ሶስት ወር ከርሜ የመጣውን አይታወቅም። ብቻ ባል እያላት ፍቃደ ስጋ የሚፈትናት ሚስት አለች። የተጋባችሁ አስቡበት። ስርዓተ ሩካቤ ትምህርት አለው። ለጾም ጊዜ ፈቃዳችሁን ለአጽዋማት ጊዜ ፈቃዳችሁን ተቆጠቡ። ከዚያ ውጭ ግን አትከላከሉ። አንደኛ ጴጥሮስ አንደኛ ቆሮንቶስ ምዕራፍ 7 በበዓል ዕለት በሰንበት ወይም በተቀደሱ ቀኖች ፈቃድን አትፈጽም ይላል። ከዛ በኋላ ግን ፈጽም ነው። ይሄ ራሱ ሌላ ርዕስ ነው። ለልጆቹ ሳይሆን ለበትዳር ይላላችሁ። ስርዓተ ሩካቤ ህግ አለው፣ ስርዓት አለው። አላማውን ከዝሙት ጠንቅ ለመዳን ነው። ታዲያ ጋብቻ ሊሆነው ግን በዝሙት ይፈተኑ ለምን ሆነባቸው? የሁለቱ መገነዛዘብ ችግር አለ ማለት ነው። አላስተማርንም ማለት ነው። አልመከርንም ማለት ነው። ሄድኩኝ እኮ እንዲያረኩኝ እኮ እንደ ጀብዱ ያወራል። ለምን እምቢ አለችኝ እሷ? ለምን አንዴ ጻድቃኔ አንዴ አርሴማ ትሄዳለች። እኔ ምሉኝ እኔ ጠጄን እጠጣለሁ አረቄን እጠጣለሁ እንዴት ልቆጣጠር ይላል። አቤት ጉድ! ድራማ እኮ ነው። ይዩት። ስህተት ነው፣ ዝሙት ነው። ግን እሷ ምን ነው ምክንያት ሆነችው? ለምን ባሏ እያለ ባህታዊ ገሌ ነግሯ ጻድቃኔ የሚሄድ ምን ማለት ነው? ከባህታዊ ገሌ በላይ እኮ ባሏ ይበልጣል። ሌላ አጀንዳ አልፈጠርኩም። መጀመሪያ ለባልሽ፣ መጀመሪያ ለሚስትህ። እዛ ካህን አለ፣ ንስሐ አባት አለ፣ ህጋዊ የሆነ መዋቅር ውስጥ ያለ ካህን አለ። ካህንም ቢሆን አለቃ አለን እኛም። የማይሆን ምክር ከመከረ አባቶች ይገስጡናል። ሚስትህን አክብር፣ ባልሽን አክብሪ ነው መልእክቱ። ተዋደዱ፣ ተፋቀሩ፣ ስርዓተ ሩካቤ ጠብቃችሁ ኑሩ ነው መልእክቱ እንጂ ብድግ ብሎ ባል ሳያቅ ጻድቃኔ ከርምሽ ነው እንዲህ ያለቀ እንሆናለን እንዴ? ባልሽን አስፈቅደሽ ነው፣ ያለበለዚያ ደግሞ አብራችሁ አንድ ቀን ጽጌ እንኳን ለማዳር አስፈቅዳችሁ ነው። ፈራችሁ እንዲህ አላገባችሁ። እስቲ አገልግሎት እያለው አንድ ወር ሙሉ መክረም የለም። ሚስት ስትፈቅድልህ ነው መጀመሪያ። ሚስት ባል አገረዶች አስገድደው ይድፈሩ። አሜን። የወንድ ካህን የበሬ ቀንድ ይሁንልህ። አሜን። ማታ በሁለት ሰዓት የጀመርካቸው በስምንት ሰዓት አትልቀቃቸው። አሜን። የነሱ ዕቃ የነብር ዕቃ ይሁንልህ። አሜን። በጣም ጣፋጭ አሜን። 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 ጣፋጭ ይሁንልህ። አሜን። የአንተ ዕቃ ደግሞ የበሬ ቀንድ ይሁንልህ። አሜን። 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 ስራቸው ስራ። አሜን። ይውደዱ። አሜን። ይውደዱ። አሜን። ይውደዱ። አሜን። ይውደዱ። አሜን። አሜን። መወደድ ጥሩ ነው። ከመጠላት መወደድ የመሰለ ነገር የለም። አሜን። ተወደድ ቡድ አላህ ያርጋል። አሜን። አሜን። ዱ መጀል። አሜን። ረሱላህ መጀል። አሜን። አገራችን ሰላም ይሁን። አሜን። ኢትዮጵያ ሰላም ይሁን። አሜን። አገራችን ሰላም ይሁን። አሜን። መዋደድ አላህ ይስጠን። አሜን። መዋደድ አላህ ይስጠን። አሜን። መዋደድ መድኃኒት ነው። አሜን። መዋደድ ይስጠን። አሜን። ነብዩ መጀል። አሜን። ረሱላህ መጀል። አሜን። ተፍሲሉ አሸራ ምንሁም ጅብሪሉ ሚካኤሉ ኢስራፊሉ ወዝራኤሉ ሙንከረ ነኪሩ ወረቂቡ። እንግዲህ በጣም ብዙዎቻችን የተለያየ ምርቃት እናውቃለን፣ እየተመረቅንም ነው እስከዚህ ድረስ የደረስነውና አሁን ደግሞ የዘመናችን ምርቃት ይህንን ይመስላልና በጣም ብዙ የተለያየ አስተሳሰብ እንደሚኖራችሁ ተስፋ አደርጋለሁኝ። ነገር ግን አባቶቻችን እንደዚህ ብሎ እስኪመርቁን ድረስ ያደረሳቸው ምንድን ነው የሚለውን ራሳችሁ ሀሳብ እንድሰጡበት እንግዲህ ለእናንተ ትችዋለሁ። አሁንም ማስመለከታችሁ ቪዲዮ እንግዲህ ሁላችሁንም መጀመሪያ እንኳን ለአመታዊ ለአጋዕዝተ ዓለም ቅድስት ስላሴ አመታዊ
ዓመታዊ ክብረ በዓል አደረሳችሁ እያልኩኝ እንግዲህ በጣም እንወደው ክርስቲያኖች እንወደው መዝሙር አለ። እርሱ ምንድነው? ስላሴ ተትረመም ወተትነከር እያለን እንዘምራለንና በጣም ብዙዎቻችን ግን ትርጉሙን እንደማናቀው ተስፋ አድርጋለሁኝ። ስለዚህ ይህንን ትርጉም በዚህ በተባረከች ቃል ማወቅ አለባችሁ ብዬ ስላሰብኩኝ መምህራችን ዲያቆን ሄኖክ ያስተማሩት ትምህርት አለ፣ እርሳቸውን እናድምጣቸው። ስላሴ ተትነከር ምን መዝሙር ተትረመም ወተትነከር ምን መዝሙር አጣ ስላሴ ልዘምረው እንዴ? አስታውሳችሁታል? ስላሴ ተትረመም በሉ እስኪ ወተትነከር። ሲተረጎም ምን መሰላችሁ? ስላሴ እንዲያው ዝም ማለት አባቸው። እኔ ስተረጉሙ ባቸው ትትረመም ማለት ዝም ትባላለህ ማለት ነው። ትትነከር ማለት ትደነቃለህ ማለት ነው። አንዳንዴ እንኳን እግዚአብሔርን አንዳች አስደናቂ ነገር ለመናገር ቋንቋ አጥሮን አያውቅ። ልንገልጸው እንሞክርና ቋንቋ በጣም ትንሽ ይሆንብናል። ለዚህ ነው ስለማይነገር ስጦታው ማን ይመስገናል። ስለማይነገር የሚለው የተሻለ ነው። እንደውም የማይነገር ነው ማለት እንደውም የበለጠ ይገልጿል። የኛ ቤተክርስቲያን አፖፋቲክ ቴዎሎጂ ነው የሚባለው። የኛ ካታፋቲክ እና አፖፋቲክ ይባላል። ካታፋቲክ የሚባለው ስለ እግዚአብሔር እንዲህ ነው ብሎ መግለጽ ነው። አፖፋቲክ ደግሞ ያልሆነውን ነገር ማብራራት፣ እሱ የበለጠ ይገልጸዋል። አሁን ኪዳን ስታደርሱ ብትሰሙ የማትመረመር አንተን ይላል። ምንም አት ለዘይታ ሰሪ አምላክ ንሰፍ ነፍሰነ፣ ለማትገለጠው አምላክ ነፍሳችንን እንሰጣለን እናፈሳለን ማለት። አትታይም፣ አትገለጽም፣ አትመረመርም ማለት የተሻለ ይገልጸዋል። ለምን ስለ እግዚአብሔር የምንናገረው እውቀቱ ኖሮን አይደለም? በጣም ትንሽ ጥቂት የሩብሩብ እንኳን አናውቅም ስለ እግዚአብሔር። ታዲያ ካላወቅን ለምን ዝም አንልም ከተባለ፣ ዝም ማለት ደግሞ እንደው አለማመን እንዳይሆንብን። አውግስጢኖስ የተባለው ሊቅ ምን ይላል መሰላችሁ? ስለ እግዚአብሔር የምንናገረው አውቀን ሳይሆን የመናገር ተቃራኒው ዝምታ ነው። ስለዚህ ዝም ከማለት ቢያንስ የምንችለውን ያህል ትንሽ ምን እንላለን እንናገራለን። የበለጠ ግን ለመናገር የምንችለው መናገር አለመቻላችን። አንተ ልትገለጽ ልትመረመር አትችልም ከማለት በላይ እግዚአብሔርን አይገልጸውም። እና ሊቁ ታዲያ ምን አለ? ስላሴ ትትረመም ወትትነከር። ስላሴ እግዚአብሔር ወይ ሶስትነት እንዲያው በቃ ዝም ነው ሊባል የሚችል እና ይደነቃል። እናደንቀዋለን እንጂ እንዘምርለታለን እንጂ አናብራራውም ብሏል። መቼ የማይገቡን ሰዎች ኦርቶዶክስ ሆኖ የጴንጤ መዝሙር የሚሰሙ ሰዎች በጣም ግር ምን የሚሉ እግዚአብሔር ደግሞ ስጠይቃቸው እኮ ምንድን ነው አንተ ስትላቸው፣ አይ መዝሙሩ በጣም ነው ልብ የሚነቅ ደግሞ ያው ዞሮ ዞሮ ጌታ ጌታ ነው፣ ሁላችን አንድ እግዚአብሔር ነው ምናምነው። ጌታ ጌታ ነው። ጌታ እዚህ ፈራጅ የተባለ ሌላ ቦታ አማላጅ የተባሉት እሷ ጌታ ጌታ ነው። ደግሞ እኮ የሚገርሙ እና ጴንጤና ምናምን ስትላቸው በጣም ነው የሚናደዱት። ኦርቶዶክስ ነኝ እጣኗ ቅዳቸው እንዳቀርባቸው ማለት ነው። ጉድ ነው፣ ጉድ ነው። እውነቱን እኮ ነው። ምንም እንዳይቀርባችሁ እዛ ሁሉን ነገር ስታደርጉ ተከርሙና አንገታችሁ ላይ ክር አስራችሁ ትጠቀማላችሁ። ሌላ እውነት እውነትን መሰሏት። ክርስቶስ እውነት ነው። እውነት እውነትን መሰሏት። ሴቶች እመቤታችንን ምሰሉ። ቅድስተ ቅዱሳን የሆነችውን እመቤታችንን ምሰሉ። ሴትን ምሰሉ። ወንዶች ደግሞ ክርስቶስን እንምሰል። ክርስቶስን እንምሰል። ምክንያቱም እሱ የኛ ምንድን ነው? አምላክ ነው። አማላጅ አይደለም። አምላክ ነው። ፈራጅ ነው። እግዚአብሔር ወልድ ነው እሱ። ትላንትና በጋሻው ይቅርታ እንደጠየቀበት በሄደበት አስተምሮቱን እንደሚክደው እንደሱ አይደለንም እኛ። እኛ አባቶቻችን በሰጡን መጽሐፍ ባስተማረን ታሪክ ባስቀመጠን ህይወት ነው ያለን። አንድ ወዳጄ ምን ላከልኝ፣ ይህንን ባቀያ እንዳቀረብኩ ሳሳየው ሌላ መረጃ ላከልኝ እና ይሄኛው መረጃ ደግሞ ያው እንትን ለብሶ ጀለቢያ ለብሶ መስጊድ ሄዶ አብሮች ሊያፈጠር ከነሱ ጋር ቤታቸው ሄዶ ሊያፈጠር ሲል የገጠመውን ነገር ነው የማሳያችሁ። እዩት፣ ፈገግ በሉበት። ያው
ያፈጠር ቆብ አድርጎ ጀለቢያ ለብሶ ምን አድርጎ ከሄደ በኋላ ረስቶ በስማም ይላል። በቃ ያኛው አለባበስ የሱ አይደለምና ራሱ ሲደነግጥ ነው የሚያሳየውና ይሄን ላሳያችሁ ፈልጌ ነው። ወንድማችን አሪያ የተናገረው ነገር ትክክል ነው ብዬ አስባለሁኝና እንኳን የፕሮቴስታንትን መዝሙር ማዳመጥ ይቅርና በቤተክርስቲያን ውስጥ እንኳን ኦርቶዶክስ ሆነው ልክ ሃይማኖታቸውን ሲቀይሩ ስብከታቸውም ወይም ደግሞ ዝማሪያቸው አይፈቀድም፣ ይወገዛል። ከነዚህ መካከል እንግዲህ ከመምህሮች ከሰባኪ ፓስተር በጋሻውን ማንሳት እንችላለን። ከዘማሪያን እነ ትዝተው እነ ዘርፌ ምስክር ናቸው። ቤተክርስቲያን አሁንም ድረስ የእነሱን መዝሙር እንድናዳምጥ አትፈቅድም። ምክንያቱም የእነርሱን በምናዳምጥበት ጊዜ ወዴት እንደምንሄድ የምናውቀው ነገር ነው እና በጣም ብዙ ጊዜ ህይወታችን ውስጥ ችግር የሚፈጥረው ነገር ብዬ የማስበው ምንድን ነው፣ ምን ችግር አለው ብለን የምንናገራት ነገር ትክክለኛ ችግር ታመጣለች። መምህራችን አባ ገብረ ኪዳን እንደተናገሩት እንግዲህ ችግር አለው ማለት ራሱ ችግር ነው ብለዋልና ኦርቶዶክሳውያን በሙሉ በጣም ሊዘመሩ በጣም ሊደመጡ በደንብ ሊሰሙ የሚገቡ መምህራን፣ ዘማሪያን፣ ዝማሬም ስብከትም ስላለን በዚህ ቤተክርስቲያን ውስጥ አብረን እንድንቆይ እንግዲህ በትህትና ጠይቃለሁኝ። አሁን የማስመለከታችሁ ቪዲዮ እንግዲህ ከሐምሌ 22 ጀምሮ የትኛውም ኦርቶዶክሳዊ ወደ ገዳማት እንዳይሄድ ተወስኗል። ለምንድን ነው የሚለውን ወንድማችን ያቀረበው መረጃ አለ፣ እርሱን እናድምጠው። ከሐምሌ 22 እስከ 28 ድረስ ወደ የትኞቹም ገዳማት የሚደረግ ጉዞ አይኖርም። በዛሬው ዕለት ማለትም ሐምሌ 5 ቀን 2016 ዓመተ ምህረት ከጠቅላይ ቤተ ክህነት ሰበር መረጃ ተሰምቷል። ቋሚ ሲኖዶሱ ባስተላለፈው መልእክት ከገዳማውያን ህብረት በቀረበው የተጠናከረ ጥያቄ መሰረት በመላው ሀገሪቱ በገለጽኩላችሁ ቀናት የጾም የሱባኤና የጸሎት ጊዜ ታውጇል። በእነኚህ ቀናት በያለንበት ቦታ ተወስነን ለሀገራችን ኢትዮጵያ አብዝተን እንድንጸልይ ጥሪ ቀርቧል። ሀገራችን በሰላም እጦት መደፍረስ በእጅጉ እየተጨነቀችና እየተናጠች ትገኛለች። ይህም መፍትሄ ያለው ከሰማይ አባታችን ዘንድ ነውና ወደ እሱ ሁላችን እንድንጮህ ጥሪ ቀርቧል። ገዳማውያንም ይህንን ጊዜ በጾምና በጸሎት ስለሚያሳልፉ ለጽሞናና ለጸጥታ ሲባል መንፈሳዊ ጉዞዎች በሌሎች ቀናት እንዲደረጉ ጥሪ ቀርቧል። ስለዚህም ከሐምሌ 22 ጀምሮ እስከ 28 ድረስ ሁላችን ቅድስት ቤተክርስቲያናችን ያዘዘችውን ይህንን ትዕዛዝ በያለንበት ቦታ ሆነን እንድናከብር ጥሪ ቀርቧል። ያው እንግዲህ ከሐምሌ 22 ጀምሮ ወደ የትኛውም ገዳማት አትሄዱም የተባሉበት ምክንያት ሀገራችን ላለችበት ችግር በጸሎትና በጾም እንድናሳልፍ ቅዱስ ሲኖዶስ ወስኗልና ይህንን ጊዜ እንግዲህ ከቤተ ክርስቲያን ጋር አብረን እንድናሳልፍ በውጭም በሀገር ውስጥም ያላችሁ ኦርቶዶክሳውያን በሙሉ መረጃ ቀርቦላችኋልና መምህራችን ዲያቆን ሄኖክ ኃይሌ በአንድ ስብከታቸው ላይ ሲናገሩት ከሰማሁት ምንድን ነው ሴጣን እንግዲህ አይበላም አይጠጣም ምንም አያደርግም አይታመምም ብለዋል አባ ገብረ ኪዳንና፣ ስለዚህ የማይበላውን ሴጣን እየበላን ልናሸንፉ አንችልም። ይልቁንስ ብንጾምም ብንበላም ለራሳችን ነው። ምክንያቱም እግዚአብሔር አምላክ በመጽሐፍ ቅዱስ እንደተናገረው እንግዲህ እውነት ስለ እኔ ስትሉ ጾማችኋልን ወይ ብሎ የሰራዊት ጌታ እግዚአብሔር ይናገራል እንደሚለን፣ ብንጾምም ብንበላም ለራሳችን ነውና ብንበላ ስጋችን ያሻትን ትሰጠናለች፣ ብንጾም ደግሞ ከእግዚአብሔር ዘንድ ጽድቅን። ጌታችን እንደተናገረው ስለ ጽድቅ ብለው የሚራቡ ሁሉ ብፁዓን ናቸው፣ ንዑዳን ክቡራን ናቸው እንደተባለው ቢያንስ ለጽድቅ ብለን እችን ጾም እንድንጾም መረጃን የማስተላልፍላችሁ ነው የሚሆነው። በመጨረሻም የማስመለከታችሁ ቪዲዮ እንግዲህ በአንድ መንገድ ላይ አንድ የተደረገ ውይይት አለና ምንድን ነው የሚለውን አብረን ተመልክተን እንጨርሳለን። ኦርቶዶክሳውያን የማይመለከታችሁን ነገር አትዩ፣ የማይቀድሳችሁ ነገር ጋር አትተባበሩ። ለመነኮሳት የሚጠቀስ ጥቅስ አለ፣ የተስማ ድምፅ ወይትራይ ገጽ ድምጿን አትስማ መልኳንም አታይ። ለቅድስና ማያበቃ ትሩፋት ማያሰራ እግዚአብሔርን የሚያስረሳ አትዩ፣ አትስሙ፣ ድሊት አድርጉት። ኃጢአት ነው የሚያለው ማምጡ መርጣችሁ እውቀት የሚሰጥ መንፈሳዊነትን የሚያበረታታ ስጋዊነት ይልቅ መንፈሳዊነት ምድርንም ቀለል የሚያደርግ ቴክኖሎጂ ዋናው ዓላማ እሱ ነው። እግዚአብሔር የለም ባይ አድርገውታል እኮ ትውልዱን። ምስራቅ አውሮፓ 49% እግዚአብሔር የለም ባይ የሆነው በእነዚህ ጫናዎች ነው። ሱስና በሽታ ነው የሚሆነው ይሄ ቴክኖሎጂ እኮ። አብዛኛው ሰው አሁን እኮ እዚህ አሁን ቁጭ ብለህ እንደ ጉባኤ ብላይ ስብከት ሰብኮም ሲወርድ መቅደስ ውስጥ አንዳንዴ ደፋሮች ሰው ሰላም ዋልክ እንዴት መነጋገር እንኳን ቀርቷል እኮ። እቤት ሚስት እንደዚህ እንደማይኖር ተስፋ አደርጋለሁ። ተከታታይ የቱርክ ፊልሞችን ሚስት ለብቻዋ ታያለች።
አባት ደሞ ለብቻው በኢሳትን እስኪ ከፈጭኝ ደሞ አትዩ ባታዩ ጥሩ ነው ካያችሁ መርጣችሁ ነው ደና ነገር ይሄ ማናደድ ማበሳጭ ተስፋ ማስቆርጥ እንደዚህ አይነት ነገር እንጂ ምንድነው አይምሯችሁን ስትረስ ውስጥ እኮ ይገባሉ እኮ ለዚህ ይልቅ ጸሎት ጸልዩ ልጅ ደሞ ጌም ይዞ ይጫወታል ታዲያ መቼ ነው የሚተዋወቁት እነዚህ ባልና ሚስት ይነጋገራሉ ቤትስ እዛ አሜሪካን እንዳለው እኮ ሊሆን ነው አንድ ወዳጃችን እኔና ሚስት የምንገናኘው አለ ኮሪደር ላይ ነው አለ እሷ ሰርታ ስትገባ እኔ ለሥራ ስወጣ ሃይ ሃይ እንባባላለን አለ ኮሪደር ላይ አባት ኢሳት ላይ ወይ መረጃቲው ላይ እናት ቱርክ ላይ ቤቢ ጌም ላይ እነዚህ ልጆች አሁን ወደፊት ቤተሰብ ይሆናል ይተዋወቃል ሚስታውንት ቶ ይሄ ባሌ ጥርሱ እንደዚህ ነበር እንዲያትልም ከረምረም ብላ በልኩ በሽታ ወጣቶች ሶሶ ነውብናል ቁጭ ብለን እሱ እየበላን እሱ እየጠጣን እሱ መተኛት ሁሉ እንቅልፍ ያጣ ህዝብ ሁሉ ቆል ቻስ ያረግኛ ቅዳሴ እየተቀደሰ ኳላ ሄደና ማታ ያልጨረሰውን ቻት ያረጋል ጻበል ለመጠጣት እንኳን ጊዜ ያጣ ያስቀደሰ እሱ ላይ እየተሰበከ እሱ ላይ ተር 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 ያረጋል ፌስቡክ ምን ተር ምን መረጋጋት እንዲያጣ ቀልሙን እንዲነሳው በዚህ በዚህ እንዲወጣ ከዛስ ወሬኛ እንዲሆን ይቅርታ ለቋንቋዬ ወሬ በአንድ ስልክ ጥሪ በአንድ የትዊተር ስንት ሰው እንደሞተብን አታውቁም እዚህ ምድር ላይ አታውቁም ተጠቂዎች አይደለም ሁላችን ቡድንተኝነትን ዘረኝነትን መጠላላትን መገፋፋትን ይሄን አቅብም የሚመራው የለው የሚቆጣጠረው የለው ሳንሱር የሚያደርገው የለው የጥላቻ ዘመቻ የሚደረግበት ይሄንን ተውት የሚጠቅም ነገር ብቻ የሚያነስ ብቻ የማን ግብር ይገልጻል ይሄ የአብ ይገልጻል የወልድ ይገልጻል የመንፈስ ቅዱስ የማንን ስራ ይገልጻል እሱ ተሆነ የጠየቁን መልሱ እሺ አንተ የምለው ምን የምለው አብና አብ ወልድ መንፈስ ቅዱስ አንድ አምላክ ሶስት በስም እና በግብ ሶስት ናቸው በመለኮት ግን አንድ ናቸው ብለኛል ሶስትነታቸው የአብ ስራው ምንድነው የወልድ ስራው የመንፈስ ቅዱስ ስራው ምንድነው አንድነቱስ በምንድነው አሁን ምን እንደምፈልገው በቃል በቃል አጣቀም በቃል መልስ ያንድነት እና ሶስትነቱ መልስ ለመፈለግ ነው ዳርን ብትማሩ ነገር ብትማሩ አትስሙ በእምነት ለምን ጠንቅሶ ነው ኢየሱስ በመንፈስ ቅዱስ ኢሐሰታ አድርጎስ ተሽ ያሉ አለ የሰማይና የምድር አባት የሰማይና የምድር ገ እንግዲህ በመጨረሻ መዘጋጀውላችሁ ቪዲዮ ይሄን ይመስላልና ከዚህ ምን ማረው ነገር ምንድነው ብፁዕ አቡነ ማርቆስ ይመስሉኛልና ሲናገሩት ከሰሞት ነገር ምንድነው ወንጌልን ለመስበክ የግድ በእድሜም በትምርትም ጠና ገፋ ማለት አለብን ብለው ተናግሯልና ምክንያቱም እንግዲህ ሐዋርያቶችን سنመለከታቸው ሁሉም በጣም በእድሜ በህይወትም የበሰሉ ናቸውና ስለዚህ ወንጌልን ከማን ነው መማር ያለብን የሚለውን ሁላችሁም ጥያቄ እንድታስገቡ ነው በየመንገዱ በሚቀርብልን ጥያቄዎች መሰረት ሁሉንም ተናግረን ለናሳምን የምንችል አይደለንም ነገር ግን ከእናታችን ማጸን ጀምሮ ክርስቶስ አብሮን እንደነበረ መናገር እንችላለን በ40 እና በ80 እንጂ ከዛ በኋላ የምንቀበለው ጌታ እንዳልሆነ በዚህ ቤተ ክርስቲያንም ደግሞ የሐዋርያት ቅብብሎሽ ያለባት ስለሆነች ፍጹም እንደምናምን መስክረን ማለፍ እንጂ በጣም ብዙ ግዶሽ ላይ ባንገባ መልካም ነው ብዬ አስባለሁ የዛሬው ቪዲዮ ይሄንን ይመስላል በጣም ብዙ ነገሮችን እንደተማራችሁ ተስፋ አደርጋለሁ ወንድማችን አምደ ሚካኤል ከተመለሰ ወደናንተ የሚቀርብ ነው የሚሆነው ነገር ግን በቸግር ምክንያት የሚዘገይ ከሆነ ደግሞ ወደናንተ የሚቀርብ ነው የሚሆነው ለማንኛውም ከዛሬው ቪዲዮ በጣም ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ ከጤናንተን ያስተምራሉ ብለን ባሰብናችሁ ቪዲዮ እስከምንገናኝ ድረስ ቸር ለው ስላሴ ሲፈጥሩን ተምረናልኛ ከዚህ ሶስትነትን